And this is more serious. ማሰብ ለውጥ ደረጃ ያለ ሰው ደስ ነው የሚለው ግን ምንም አይቀየርም። ሞቲቬትድ ነው ለሌላ ሰዎች ሞቲቬት ያደርጋል በህይወቱ ግን ምንም ነገር አይቀየርም። እንደሱ አንዳንዴ አይሰማችሁም ለሌላ ሰዎች ሞቲቬት ያደርጋላችሁ ግን በህይወታችሁ ምንም ውጤት አይቀየርም። መጀመሪያ ለኔ እንደሱ ነው ሰዎች ሞቲቬት ያደርጋሉ የኔ ህይወት ግን አይቀየርም። አው ስታክ ሶ ሪዝን ዩር ስታክ ታቃለ ግን አታደርግም። አን ኮንፍሊክት ደርስ ግን አን ነገር መቀየር ጀምራል። ምክንያቱ ስለ ህልምህ ታስባለህ ህልምህ ማሳካት ፈልጋለህ ህልምህ ለመኖር ትሮጣለህ ትደጋግመዋለህ ትሰራለህ ትለፋለህ ትሄዳለህ ትመጣለህና እሱ ብቻ ሳይሆን በኪሳችሁ ምን አለ ድሪም ካርድ አለ ተመስገን ዛሬ ብላችሁ ህልማችሁ ታነብታላችሁ። ከዛ ደግሞ ምን አለ አረንጓዴ ወረቀቱ አለ ፓራዳይም ሺፍት አለ ሃቢት ሺፍት አለ እሱ ደጋግማችሁ ስትጽፉት ይህዋ የሚባል ሐሳብ ከንቁ አእምሮ ተሻግረው የት መግባት ይጀምራል ወደ ድብቁ መግባት ይጀምራል። ድብቁ ከገባ ግዴታ ቫይብሬሽናችን ይቀየራል ምን እንደሆነ ይቀየራል አክሽናችን ይቀየራል ውጤታችንን መቀየር ይጀምራል። ውጤታችሁ አይቀየርም የክላስ መውሰድ ጀምራችሁ ወደ ውጤታችሁ መቀየር ጀምራል አይደል? ጧት መነሳት ጀምራላችሁ ጧት ቢሮ መግባት ጀምራላችሁ መጽሐፍ ማንበብ ጀምራላችሁ ኤክሰርሳይዝ ማድረግ ውሃ መጠጣት አንዳንድ ነገሮች ሰዎች ማናገር መራራት ጀምራላችሁ አይደል? እና ውጤታችሁ መቀየር ይጀምራል። ይሄ አረንጓዴ ወረቀት ህይወቱን እየቀየረ ያለ ሰው እጅ ወደ ላይ ቢዩቲፉል አመሰግናለሁ። ሶ ዩ ዱ ዛት ከዛ ግን ቡም ምን ይመጣል? ቴረር ቤሪየር ይመጣል። ቴረር ቤሪየር አስቀድሜ እንደነገርኳችሁ ወይ ፍራቻ በመጽሐፉ ምን ብለው ነው የተገለጸው? የፍራቻ መፈተኛ ግንብ ተብሎ ነው የተጻፈው። ቴረር ቤሪየር ምንድነው? የፓራዳይም ልጅ ነው። ፓራዳይም ምን ነው የሚያደርገው? ፓራዳይም ህይወታችን ነው የሚቋጠረው አይደል? 24 ሰዓት 2 ሰዓት እንድንነሳ ቲቪ ላይ ቁጭ ብለን ሪስክ እንዳንወስድ ሌላ ሰዎች እንደምናወራ ነው የሚያደርገን ፓራዳይም አይደል? አሁን ህይወታችን እንዲቀየር ፓራዳይማችን መቀየር አለበት። አሁን የድሮ ፓራዳይማችን ኤክስ ነው፣ አዲሱ ፓራዳይማችን ምንድነው? ዋይ ነው። አሁን ዋይ እየጠነከረ ሲመጣ ማን ይዳከማል? ኤክስ ይዳከማልና ምን ማድረግ እንጀምራለን? የዋይ ውጤቶች ገበያችን መሻሻል ጀምራል፣ ህይወታችን መቀየር ጀምራል። በቃ መቀየር እንጀምራለን። አሁን መቀየር ስንጀምር የኛ ፓራዳይም ደስ አይለው። ከድህነት ወደ ሀብት ሲሄድ ሰው ማለት ነው የሀብት መንገድ ሲመጣለት ምን ይሆናል? ይፈራል። እንዴ ሀብታም ይሆንኩ ነው እንጂ ይቅርብኝ እንዴ ሰዎች ምን ይሉኛል? ኦሆ ከማታቀው ምታቀው ይጀምራልና ይሄ ቴረር ቤሪየር መጥቶ በጣም ያስፈራዋልና ይደነግጣልና እዚህ ጋር ልፋት ነው ያለ 11 ሰዓት መነሳት ማንበብ መጠየቅ መሄድ ሪስክ መግባት ብድር መውሰድ አንድ ነገር መጀመር አባትና እናት ማሳመን ይቅር ማለት you know you're trying a couple of things እና የድሮ ፓራዳይምን ምቾቱን ያጣል እንቅልፉ ያጣል እረፍቱ ያጣል ሰላሙ ያጣል you know ሰላም የነበረ ህይወት ማለት ነው የተረጋጋ የለመድከው ሰይጣን አለ አይደል የሰይጣን አትፈልገው ለምደዋል እዳው አትፈልገውን ተላምደዋል ኪሳራው አትፈልገውን ለምደዋል ድህነቱ አትፈልገውን ለምደዋል የምትውልበት ቦታ አትፈልገውን ግን ለምደዋል። አሁን ከሱ መቀየር ሲጀምር ማለት ነው ደስ ይላል፣ ግን አካባቢ ያሉ ሰዎች ደስ አይላቸውም። ከነሱ መለየት ጀምራለ you know there's a conflict ከዛ ፓራዳይም ምን ያመጣል? ከባድ ጥፊ ሚሊዮን ይችላል። ያ ሰውዬ ይቅርታ ሲጠይቀው ይስቅባል። አባችን እና ሲጠይቅ አንቺ ማን ነሽ ይሉሻል። ወይ ሳምቲንግ ይደበር ነው ቡም ትልቅ ጥፊ ታገኛለህና ያ ትልቅ ጥፊ እንዳገኘ ትፈራለህና ወዴት ትመለሳለህ? ወደ ባንዴጅ ማታቀው መልአክ ትለቀዋለህ። ወደ ምን ትመለሳለህ? ወደ ምታቀው ያ ህይወት ፈልጓል አትፈልጋም ግን ተላምደዋል። ስለዚህ ተመስገን ነው፣ የተመስገን ህይወት ነው። you don't want it but you're used to it so የለመደው ነው የሚፈልገው። ለምን የለመደው የሚፈልገው? ፓራዳይም ድህነት ከለመደ ሰው ድህነት ይመቸዋል፣ ሀብታም ያስጠላዋል። ስለ ሀብታም ብዙ ታሪክ ይናገራል። not because it's necessarily true አሁን ሚዛናችሁ ራሳችሁ ነው የምታውቁት። ግን አጋጥማችሁ ያቅም የለመዳችሁ ነገር መልቀቅ አይከብዳችሁ? ሰው የለመዳት ወንበርም ልትቀይርበት አይፈልግም። ባለትዳሮች የተረጋጋራቸው ምንም ነገር ሊቀይርባቸው አይፈልጉም። የለመዱት ነገር ነው ሰው የለመደው ነገር ነው የሚፈልገው። አንዴ አይለም መርከው ነገር እየተከመ ከሆነ መልካም፣ እየተከመ ካልሆነ ግን ይጋር ቼንጅ ሶ ባንዴጅ ይመለሳል። ኡ ይተኛል ሰላሙ
አሰላም ሲያስነሳሉ ግሪን ሺት ድሪም ካር ማለት እንደ እግዚአብሔር ፈቅዷል የከለከለን ሰው እኛ ብቻ ነን አይደል? ግን ወደ ድሮ ጸሎቴ ይመለሳል ማለት ነው። ሊሚቲ አርፍሬ ይነሳል ክላስ ይሄድ ምን ይሰራ? ዩቲዩብ ከፍቶ ጋዜጠኛ ይሆናል፣ ማይመለከተው ዜና ያጋጫል፣ ሰላም ያገኛል። በቃ እረፍቱ ማለት ነው። ሰው ባንዴ ስትመለስ ሰላም ነው መሬት። ትግል የለ አባትህና ቻት ጠይቂ ምን አለፋሽ? አሁን ምን አጣሽ አንቺ? ፋብሪካ ምናምን የምትይው ፋብሪካ ከፍታለሁ ትላለሽ። እኛ አሁን በአካባቢሽ ያሉ ሰዎች ደስ ነው የሚላቸው። ከአቱ ለዛል ጠይቂ ነው ለዛል ቲጂ በቃ ልፋቱ ስታ አብዛኛው ሰው ህልሙ ማያስተካክል ህልሙ ምን ስለሚያደርጎ ነው በቃ ስታስቡ ማለት ነው። ው ማን ሲኤምሲ ይላል መንገድ ምን ምን ህልም ምንድነው ስላል ነው ህልም መድረሻ ነው ያለው አይደል? ዋናው ቁም ነገር ግን ምንድነው መሄድ ስትወስን ነው እንዴት እንደምትሄድ የሚታይ። አሁን እዚህ ጋር ሰው ሆኖ ፋብሪካል ቦታውስ መሬቱስ ቺፕሱ የሚታሸግበት ፕላስቲክስ መንግስት ደግሞ ህግ ቢያወጣስ? ኦሆሆ ይቅርብኝ። ምን አጣሁ? ሰላም ማን አደረገው ደግሞ? እናቴ ያላደረገችው አክስቴ ያላደረገችው እኔ ማን ነኝ? አንዳንዴ እኮ ይሄ መጽሐፍ ምናምን ዘ ሲክሬት የሚባል አንብቤ ነበርኩ። የዳዊት ደግሞ ዝም ብሎ አሳብደኝ እንጂ እኔ አሁን ምን አጣሁ? So you're back to what? Bandage. Bandage, salam no? Bandage, salam no? Ye lela so wach wari yem isa vesibal. Lela so wach yem inagrun nagar ochim. Isa vesibal na, idem racho al na. Badem badrugo welcome no mila. Orri, baka, ee chik klas wosda chu chik gir usti naigab bachu. Vengar achu? Ee klas bachu wosdu? Seriously? Ee klas bachu wosdu? አንድ ሰው አሸክም አርጋችሁ እሷናት አባቴና እናቴ አልረዱኝም ብላችሁ ትገላገሉ ነበርአችሁ። አሁን ግን በቃ መገላገል የለም። በተለይ ከዛሬ በኋላ አዲስ ቻሌንጅ ነው የገባችሁ። ስለዚህ አልቅሶ መመለስ አይቻልም። እኔ አሁን ድሪምስ ወስዶ ስልጠና ያለቀሰ ቢያለቅ ዞሮ ዞሮ ይመለሳታል። ምክንያቱም አልቅሶ ወደ ባንዴጅ ይመለሳልና ግን ምን ትዝ ይለዋል? ዋይ ትዝ ይለዋል። 1.5 ሚሊዮን ኮሰራ ብዬ ነበር። ቺፕስ ፋብሪካ 2 ሚሊዮን ብር ሰራ እኮ ብዬ ነበር። ለምን ተውኩት? ከኔ ጋር ነበር እኮ ህልማቸው አሳኩት። ለምን ተመለስኩ? ብሎ ከራሱ ዞር ሲል ማለት ነው። ህልማቸው ያሳኩ ሰዎች አገሪቱ አሳትቀይ ህልማቸው ያሳኩ ሰዎች ይታዩታል። እና what they feel is oh my god it's my fault how me jemra ከባንዴጅ ወጥቶ ምን ይጀምራል? አሁን ማሰብ ይጀምራልና ዋይት መግባት ጀምራለች። በንቋ አምሮ መግባት ትጀምራለች። በተደጋጋሚ ዋይ ሲያስብ መጻፋን በስብ ይጀምር ግሪን ሺት መጻፍ ይጀምር ደግሞ ወዴት ይመለሳል? ወደ ኮንፍሊክት መመለስ ይጀምራልና ከራሱ ምን ያደርጋል? ከራሱ መጋጨት ይጀምራል። አሁን ሁሉ ዋይ ሲገባ መረዳት ያለብን ድብቁ አምሮ ማን ነው የሚቆጣጠሩ? ኤክስ ነው የሚቆጣጠሩ። ድብቁ አምሮ ማን ነው የሚቆጣጠሩ? የድሮ ፓራዳይም። የድሮ ፓራዳይም 5000 ከሆነ ድብቁ አምራችን የሚቆጣጠሩ ማን ነው? 5000 ግን አመታዊ ገቢ ወራሃዊ ማድረግ ይችላል ብለን ስናስብ ዋይ ስናስብ 60000 መግባት ጀምራለች። እዚህ ጋር መረዳት ያለባችሁ ይህ ግዛት የኤክስ ግዛት ነው። 2 ሰዓት የሚነሳሰው ከሆነ ይሄ የ2 ሰዓት ግዛት ነው። 11 ሰዓት ገና ነው መግባት ያለበት። አሁን የመጀመሪያ ቀን ግሪን ሺት ስጽፉ ድሪም ካርድ ስጽፉት ስም እየጨመራችሁ ስታነቡት ፐርሰንቴጃቸው እንዴት ነው የሚሆነው? እቺ 1 ነው የምትሆነው፣ ዋይ 1 ነው የምትሆነው፣ ኤክስ ግን ስንት ነው የሚሆነው? 99 ነው የሚሆነው። ሁለተኛ ቀን ስደግሙት ዋይ 2 ይሆናል፣ ኤክስ 98። ሶስተኛ ቀን ስደግሙት ዋይ 3 ይሆናል፣ ኤክስ 97። ስታቋርጡት መቶ ይመለሳል ኤክስ። ጧት ስትነሳ የተለያዩ ፈተናዎች ከበውሃል። እነዛ ፈተናዎች የምታረቃቸው አንተ ስትቀየር ነው። አንተ እንድትቀየር አምሮ መቀየር አለበት። አምሮ እንዲቀየር ንቁና ድብቁ መቀየር አለበት። ንቁም ይቀየሩ በእነዚህ ዘዴዎች ነው። ሶ ሄልሚሽን
ባሮንጋሪ ወረቀት ካልተከልሽው ካልተንከባከብሽው ካልዘራሽ ያፈርስሻል። So when you repeat why, you become why. When you become why, you vibrate why, you act why, and you get why. Are we clear? Again, አሁን ጠንክራችሁ why ስታስቡ why ስታምኑ why vibrate ስታደርጉ why act ስታደርጉ why actions ስትወስዱ why ውጤት ከማግኘታችሁ በፊት አሁንም ማለት ነው it doesn't matter በፊት ምን አጋጠመ it doesn't matter በድጋሜ ቴረር ቤረር ይመጣልና በጥፊ ነው የሚላችሁ ማነህ አንተ ከየታ መጣሽው ቅድም ያልናቸው ሁሉ ነገሮች አው ድጋሜ ተነስተሽ ልታመልጪ አይሆንም ኮሮና ቫይረስ አለ ኢኮኖሚ የለም አባትሽ ሞኝ ነው እንዴ ላንቺ እንደዚህ የሚሰጥሽ ይሲ ራሴሽን ህልምሽ ማሳካት ወደሚችል ሰው ካልቀየረሽ ማንንም ምንም ነገር አይሰጥሽም አሁን እኔ መጥቼ ሰላም ስልሽ ማለት ነው እኔ መጥቼ ሰላም ስልሽ ከሰላምታሽ ማለት ነው ከሰላምታሽ ባለ ፋብሪካ እንዳለሽ ካላመንኩ you don't have the dream you got it እኔ ነው ደዚህ ከማ እኔ በቃ መጥቼ ሰላም ስልሽ ማለት ነው ከፊትሽ ከቫይብሬሽንስ ምን ማንበብ አለብኝ ህይወቴ እንዲቀየር እኔ ነው መቀየር አለብኝ ራሴን ወደ ምን መቀየር አለብኝ ህልሜን ማሳካት ወደሚችል ሰው መቀየር አለብኝ ራሴን ስቀይር ሁሉ ነገር ይገጣጠማል ራሴን ካልቀየርኩ እንዴት ለምን ይገጣጠም ስለዚህ አንቺ በቃ ፋብሪካ አለሽ ሰላም ስልሽ በቃ የፋብሪካ ባለቤት መሆን ኮንፊደንስ ካለሽ ጌም ኢዝ ኦቨር አሁን ባለ ፋብሪካስ መስላለች አይደል ከመጀመሪያ ሺ ኢዝ ባክ ቢካሚንግ ሲሪየስ so coaster malet allebeh mna malet aidellem the point is baka when you believe it you become it thank you yes so again lik wedeza kemehedish mefiz maletno betfi min fetanalle betfi min fetanalle tifetanallachuna yetfi betam merras lehona minim wedefit mehed atfelg when you jump you get the freedom so itabqal ቢጠይቂ ግን ወይ yes ነው no ከሆነ ደግሞ እዛ no ላይ ሶስት yes ታገኛለሽ are we clear yes again freedom ላይ ደግሞ ረጅም ጊዜ ከቆየን ረጅም ጊዜ ከተኛ እሱ ለራሱ bondage ይሆናል ምክንያቱም እናስበው why ነው እናምነው why ነው vibrate እናደርገው actionችን ሁሉ why ነው ምክንያቱም why ስንደርስ ሁሌ ምን አለ እዚህ አለ but now we have understanding you will never stop and they said kayero arfu